ስልክ አስገብቻለሁ። የምስቅ አሻንጉሊትም ይኖራል። መሳቅ ነው፣ ማልቀስ አያስፈልግም። አሁን ሰሞኑን ግን እንገባለን። ትገባላችሁ ተብለናል። እንዴት ነህ? ሰላም ነህ? ሰላም ነህ? እንዴት ናችሁ እናንተ? ሰሞኑን እንግዲህ አሁን ሽማግሌና ሴት እያበቃ ነው። ከዛ ቀጥሎ እኛ ነን። አንተ አትቆረቁር። ምንድን ነው የሚያስቆረቁር? ላዝልቀህ እንዴ? ይህ ጓደኛ ነው ምንድን መስላል ያችሁት? አበር ብላል። ሰላም አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የቻናሌ ቤተሰቦች ሰላም፣ እንዴት ናችሁ? ለቻናሌ አዲስ የሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ። እንዲሁም ቤተሰቦች ላይክ ሼር አድርጉ። እንግዲህ ሰሞኑን የተወሰኑ መልካም ዜናዎች እየሰማን ነው። ነገር ግን እስኪ በተግባር የምናየው ያድርገን። መልካም ወሬው በተግባር ተቀይሮ ሲሰራ ተሰርቶ ተግባር ላይ ሆኖ የምናየው ያድርገን። ሁላችንንም ያው በጅዳና አካባቢዋ ላይ በአዲስ ኤምባሲ አሻራ ሰጥቶ ምናምን መሄድ ይቻላል የሚባል ወሬ አለ። ነገር ግን ውጭ ላይ ደግሞ ጉቦ ምናምን የሻይ እየሰጡ በአፋጣኝ እንዲሄዱ የሚያደርጉ አሉ። እባካችሁ እንደዛ አታድርጉ። የሌለውን አታሳጡ። ያለው አለው የሌለውን ይሄን እያሳያችኋቸው ሌላ ነገር አታምጡብን ማለት ነው። በቃ መሄድ ተፈቅዷል ተብሏል፣ መሄድ ባለባችሁ ሁኔታ መሄድ ነው እንጂ ሌላ ጉቦ በዛ በዚህ መሸጓጎጡ ለምን አስፈለገ? አስፈላጊ አይደለም። እባካችሁ አላህ የፈቀደው ነገር መቼም ቢሆን አይቀርም እና ጉቦ መስጠት አታስለምዱብን። ይሰራል፣ መሄድ ይቻላል ተብሏል። ይቻላል ከተባለ ይቻላል። ምንድን ነው ብር መስጠት በጎን እንደዚሁም ደግሞ በእስር ቤት ያው እንዳየነው ሰሞኑን በመጀመሪያ የሄዱት 3000 ከፍለው ነበር የሄዱ አሉ፣ 3000 ሪያል ከፍለው። ነገር ግን እስኪ ነገ በረራ ይጀመራል አብይ እቀበላለሁ ብሏል የሚባል ወሬ አለ። እስረኞች ሁሉ በደስታ ፍንድ ድቅ ብለዋል እና ሁሉም ተደስተዋል። አላህ ደስታቸውን ደግሞ ሳይውል ሳያድር የሚተገበር ያድርግላቸው። ተእስር ቤት እየደወሉ ሁሉ ራሱ በላ እኔ በጣም ነው አንጀቴን ይበሉ ትሄዳላችሁ ተብለን በደስታ ፍንድ ድቅ ብለናል። ይህን ሰሞን ደስታ በደስታ ሆነናል፣ ሳቅ በሳቅ ሆነናል እያሉ በጣም ነው ያሳዘኑኝ ማለት ነው። እና እስኪ በተግባር የሚተገበር ያድርገው። አብይም ደግሞ አላህ ቃሉን የሚያከብር ያድርግልን። መንግስት ማለት ህዝቡን ከስቃይ የሚያወጣ ነው። ይሄን ያክል ጊዜ ተሰቃዩ ይበቃቸዋል። እና ይሄን መልካም ዜና እውነት ያድርግላቸው፣ እውነት ያድርግልን። ወላሂ በደስታ ነው ልባቸው የሞላው። አንድ ሰው እንደዚህ ተሰቃይቶ መልካም መረጃ ሲያገኝ፣ መልካም ዜና ሲያገኝ ደስ ይላል። እናም ደስታቸውን የሚተገበር ያድርገው። በጣም ተሰቃይተዋል ወንዶች። አሁን ላይ ሽማግሌዎች ያው እንዳወሩት ሽማግሌዎች እና ትልልቅ ሰዎች፣ ሴቶች፣ ህጻናቶች ሂደው አብቅተዋል። የወንዶች ተራ ከነገ ሰኞ ይጀመራል ተብሏል። እስኪ እንግዲህ ነገ ሰኞ ሁላችንም በ ጉድ ነው፣ ጉድ ነው፣ ጉድ ነው። የእኛ አገር ሌባ፣ የእኛ አገር ሌባ እኮ በቃ እኛ አገር መኖር ወደ ውጭ መንቀሳቀስ አልተቻለም። አሁን አንተ ወጣት ነህ፣ ምን ልትጠቀም ነው ከዚች እናት? ይሄን ያክል ብር ሰርቀህ የእሷ አምባ ብቻ ራሱ እንደው አሁን ይበላሃል። ኧረ ተው ተው ተው፣ የእኛ አገር ሌቦች ተው። በቃ ወጣ ሲባል ብሯንም ሞባይሏንም ላፍ ነው፣ ወርቋንም ላፍ። በቃ እኛ አገር እኮ ስልክ ይዞ መንቀሳቀስ አልተቻለ፣ ወርቅ ለብሶ መንቀሳቀስ አልተቻለ፣ ብር ይዞ መንቀሳቀስ አልተቻለ። አረ እባካችሁ ተው፣ የሰው ሀገር ስቃይ ይበቃናል። ቢያንስ ሰው ሀገር ላይ እንኳን ይሄን ያክል መሰራረቅ የለም፣ ግን ሀገራችን ላይ
ሞባይል ይዞ መንቀሳቀስ ስንት ሺ አውጥቶ የገዛውን ሞባይል በውጭ ሀገር ኢትዮጵያ ሲሄድ ኖኪያ የ100 ብር የሰባ ብር ኖኪያ ይዞ ነው የሚንቀሳቀሰው። ያንኛውን ስልክ ቤት አኑሮ ለምን ይሰረቅብኛል ብሎ ስለሚፈራ። አሁን ደግሞ ይሄ ልጅ እንደው ከዚህ ሁሉ ውርደት ወጣት ነች። ሰርተ ብትበላ ምን ችግር አለው? ሰርተውልሃል፣ የእውነት ሰርተውልሃል። ሌባ እንደዚህ በአደባባይ የእጁን ሲያገኝ በጥርስህ የሰረቅካትን ብር ይዘህ እጅን የፊት ጥኝ ታስረህ ታለ ዛሬ አይለምድህም፣ ትታረምበታለህ። እሱን ያየ ይቀጣ ማለት ነው። አፈር ብላ። ምን አይነቱ ሰይጣን ነህ አጋንንት! ሰርተህ መብላት እየቻልክ ወጣት ነህ፣ ጉልበት አለህ። አሁን በዚህ እድሜህ መስረቅ ለምን አስፈለገ? አይቀት እናትየዋ በጣም ነው ያሳዘኑኝ። የኔ እናት እኔ ስንት ለፍታ ይሆናል ይህን ብር ያገኘችው? ወይም የሆነ ነገር የምታደርግበት ቦታ ኑሯት ያል እንድታደርግ እየሄደች ይሆናል። ነገር ግን የድህነት አምላክ የላባችንን አያስበላብንም። አጋለጠህ። ምን ይመስላል?